ድንበር ተሻጋሪና የተደራጁ ወንጀሎችን ለመቆጣጠርና ለመቅጣት የወጣ ወይም የተደረገ ስምምነት ነው። ዩናይትድ ኔሽንስ ኮንቬንሽን ኦን ትራንስባውንደሪ ኤንድ ኦርጋናይዝድ ክራይም ተብሎ ይታወቃል። ሁለቱ ስምምነቶች ደግሞ በሰው የመነገድ ድርጊትን ለመከታተል፣ ለመከላከል፣ ለመቆጣጠርና ለመቅጣት የወጣ አንድ ፕሮቶኮል አለ። ከሱ ቀጥሎ ደግሞ ሌላኛው ፕሮቶኮል ሰዎችን በህገወጥ መንገድ ድንበር የማሻገር ወንጀልን ለመከላከል የወጣ ፕሮቶኮል ነው። ሀገራችንን እነዚህን ስምምነትን በተመለከተ ሀገራችን ሶስቱንም ፈርማ አጽድቃቸዋለች። ስለዚህ የሀገራችን የህግ አካል ናቸው ማለት ነው። ሰዎችን በህገወጥ መንገድ ድንበር ማሻገር ማለት በቀጥታም ሆነ በተዘዋዋሪ የገንዘብ ወይም ቁሳዊ ጥቅም ለማግኘት ሲባል አንድን ሰው የትውልድ ሀገሩ የዜግነት ሀገሩ ወዳልሆነ ወይም ደግሞ ቋሚ መኖሪያው ወዳልሆነ ሌላ ሉዓላዊ ሀገር በህገወጥ መንገድ ማሻገር ነው ይላል። ያው እንግዲህ የቪዛና የፓስፖርት የመሳሰሉ ህጋዊ ሰነዶችን እነዚህ ሂደቶችን ሳይከተሉ በህገወጥ መንገድ ሰውን ወደ ሌላ ሀገር ማሻገር ወይም ደግሞ ወደ ሀገር ውስጥ ማስገባትም ሊያካትት ይችላል። ህጋችን እሱን ይዘረዝራል። ማንኛውም ሰው በማንኛውም መንገድ በቀጥታም ሆነ በተዘዋዋሪ የገንዘብ ወይም ቁሳዊ ጥቅም ለማግኘት ሲል ሰውን በህገወጥ መንገድ ወደ ኢትዮጵያ ያስገባ፣ ከኢትዮጵያ ያስወጣ፣ ኢትዮጵያን እንደ መሸጋገሪያ የተጠቀመ፣ እንዲሸጋገሩባት ያደረገ እንደሆነ ከአምስት እስከ 15 ማነው እስከ 10 ዓመት በሚደርስ ጽኑ እስራት ከአምስት እስከ 10 ዓመት በሚደርስ ጽኑ እስራትና ከ10,000 እስከ 100,000 በሚደርስ የገንዘብ መቀጮ እንደሚቀጣ፣ ይህ ወንጀል የተፈጸመው በህፃናት ላይ ልክ ቀድም የገለጽናቸው አእምሮው ባልተስተካከለ ሰው ላይ ከሆነ፣ የአካል ጉዳት አድርሶ ከሆነ በተጎጂው ላይ፣ ህይወቱን ለአደጋ አጋልጦት ከሆነ የመሳሰሉት ነገሮች፣ እነዚህ ማክበጃዎች ሲኖሩ፣ የመንግስት ሰራተኛ ሆኖ ስራው ስልጣኑን መከታ በማድረግ የፈጸመው ከሆነ፣ ሰውን ወደ ውጭ ሀገር ለመላክ ፍቃድ የተሰጠው ሰው ሆኖ ይህንን ፍቃዱን መከታ በማድረግ ወይም ደግሞ ይህንን ፍቃዱን ሽፋን በማድረግ የፈጸመው ወንጀል ከሆነ ደግሞ ይከብድና ከ7 እስከ 15 ዓመት ጽኑ እስራት እና ከ20,000 እስከ 100,000 በሚደርስ የገንዘብ መቀጮ የሚያስቀጣ ይሆናል። ከዚህ ባለፈም ወንጀሉ ሲከብድ በተጎጂው ላይ ከባድ የአካል ጉዳት ካደረሰ፣ ቅድም የአካል ጉዳት ነው ያልነው፣ አሁን ግን ከባድ የአካል ጉዳት ካደረሰ፣ የማይድን በሽታ ወይም ዘላቂ የአእምሮ ጉዳት ካስከተለበት፣ የተደራጀ የወንጀል ቡድን አባል በመሆን ወይም አባሉን በመምራት ወይም በማስተባበር የተፈጸመ ከሆነ ቅጣቱ ይከብድና ከ10 እስከ 20 ዓመት በሚደርስ ጽኑ እስራትና ከ30,000 እስከ 150,000 በሚደርስ የገንዘብ መቀጮ እንደሚቀጣ ያስቀምጣል። ከዚህ አለፍ ሲል ደግሞ ያው በተጎጂው ላይ ሞትን አስከትሎ ከሆነ ቅጣቱ ወደ ምን ከፍ ይላል? ከ15 ዓመት እስከ 25 ዓመት በሚደርስ ጽኑ እስራት ወይም በእድሜ ልክ ወይም በሞት ቅድም የገለጽ ናቸው። እንዲሁም በተጨማሪ ከ50,000 እስከ 200,000 በሚደርስ የገንዘብ መቀጮ የሚቀጣ መሆኑ ሰዎችን በህገወጥ መንገድ ድንበር የማሻገር ወንጀልን እንዲፈጸም የረዳ ሰው ደግሞ በተለያየ መንገድ የረዳ ሰው ደግሞ ከ5 እስከ 10 ዓመት በሚደርስ ጽኑ እስራትና ከ10,000 እስከ 50,000 በሚደርስ የገንዘብ መቀጮ የሚቀጣ መሆኑን ህጉ ይደነግጋል።